ሰላም ሰላም እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬው አቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይሁን ዛሬ ደግሞ እዚህ ጋር የምታዩትን ቂቤ እንዴት እንደምናነጥር፣ ሰውነታችንን በማይጎዳ መልኩ ሰውነታችን እንዴት ቂቤ እንደምናነጥር አዲስ ግኝት አግኝቻለሁኝና ተጠቅሜበታለሁ። እኔም ለእናንተ ደግሞ እስቲ ከተጠቀማችሁ ሞክሩት ለማለት ነው። ይሄው እንደዚህ የሚያምር ቂቤ ቴስቱ ራሱ በጣም ቆንጆ ነው። እስቲ ወደ አሰራሩ እስከ መጨረሻው አሰራሩን ቪዲዮውን እዩትና ሞክሩት ነው የሚለው። ይሄ የሚጎዳ ነገር አይደለም። እንደኔ ቂቤ የምትወዱ እንደኛ መቼም አበሻ ኢትዮጵያዊ ኤርትራኖች ቂቤ በጣም ነው የምንወደው እና ባስፈልገን ጊዜ ለመመገብ በዚህ መልኩ ብናነጥረው ጥሩ ነው ብያስባለሁ። እንዲሁም ደግሞ ለሌሎችም ጓደኞቻችሁ፣ እህቶቻችሁ፣ ወንድሞቻችሁ ሼር በማድረግ አሳዩዋቸው፣ ይጠቀሙ። እንግዲህ እናየዋለን። የሚጎዳ ነገር ስላልሆነ እንጠቀመዋለን በዚህ መንገድ ማለት ነው። ወደ አሰራር ወስዳችኋለሁ። ከዛ በፊት ግን በዛሬዋ ቀን አዲስ የገባችሁ ደውሏን ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ለምታበረታቱኝ ከልብ አመሰግናለሁኝ። ሌላ ደግሞ ይቅርታ አድርጉልኝና በዚህ ዩቲዩብ ላይም ሆነ ኤኒዌር ፌስቡክም ላይ አንዳንድ ሰዎች ሁሉ ሰው አይደለም አንዳንድ የምትሳደቡ ሰዎች አላችሁ። በዚሁ አጋጣሚ እስቲ ይህንንም እንድነግራችሁ እህቶች፣ ወንድሞቼ ለምትሳደቡ ሰዎች ምንም ስድብ ለማንም አይጠቅምም። ስድብ ስለተሳደባችሁ ዩቱበሮች ወይም ዩቱበሮች የሆነው ስራችንን አናቆምም፣ እንደውም የበለጠ ታጠነክሩናላችሁ። እና መሳደቡን ትታችሁ ከፈለጋችሁ ቪዲዮውን እዩ፣ ካልፈለጋችሁ ደግሞ ቪዲዮውን አለማየት ትችላላችሁ። በእንደዚህ መልኩ ብንረዳዳ ጥሩ ነው። ይሄ የኢትዮጵያኖች የኤርትራኖች ባህሪ አይደለምና እባካችሁ ሁላችንም ስነ ምግባርን ስነ ስርዓትን ለልጆቻችን ለቤተሰቦቻችን እንዲሁም ለታዳጊዎች ብናወርስ በጣም ደስ ይለኛል ብዬ ነው የማስበውና እባካችሁ በዚህ አጋጣሚ ይህንን ልንገራችሁ ብዬ ነው። ዩቱብ ላይ የሚሰሩት የምንሰራው ሰዎች ጊዜያችንን ሰዓታችንን በጣም አጥፍተን ነው ቪዲዮ የምንሰራው። ብዙ ሰዓት ነው የምናቃጥለው፣ ለጨዋታ አይደለም። እናንተ መስራት ካልቻላችሁ ደግሞ የሚሰሩትን ሰዎች ወይ ማበረታታት፣ ካልሆነ ደግሞ አለማየት ይቻላል። የማትፈልጉትን አለማየት ይቻላል። እባካችሁ ነው የምለው። ስድብን እናቁም። ስድብ አይጠቅምም ለማንምና እባካችሁ ከቻላችሁ ጥሩ ኮመንት አድርጉ፣ ካልቻላችሁ ደግሞ ጥያቄ መጠየቅ ትችላላችሁ፣ ምክር ካለ መምከር ትችላላችሁ። ስድብ ግን ፕሊስ ጥሩ አይደለም። ይሄ የኛ ባህልም አይደለምና እባካችሁ ነው የምለው። ስለአዳመጣችሁ ከልብ እግዚአብሔር ያክብርልኝ፣ አመሰግናለሁ። ወደ ስራው እንሂድ። እንግዲህ ቅቤውን ለማንጠር የምጠቀመው ይህንን አንከር የሚለውን ቅቤ አንዳንድ ጊዜ ይህንን አዘጋጃለሁኝ። ለክትፎም ሆነ ለወጥ የምጠቀመው ቅቤ ነው እና አሁን የምንሰራው ቅቤ እንግዲህ እንደነገርኳችሁ ፋቱን እንዴት እንደምናጠፋና እንዴት ፋቱን ፋት የሚቀንስልን ቅቤ አዘገጃጀት ነው የማሳያችሁ። እዚህ ጋር ኮሰረት ነው የምታዩት፣ ኮሰረት ነው። እንደዚህ አድቅቄ ስለማስቀምጠው ነው እንጂ የደረቀ ኮሰረት። እዚህ ጋር ኮረሪማ፣ ይሄ ኮረሪማ ፍሬሽ ነው የምጠቀመው። እናንተ ፍሬሹ ከሌላችሁ የተፈጨውን መጠቀም ትችላላችሁ፣ ግን ለቴስት በጣም ወዲያው ፍሬሹን ብታዘጋጁ በጣም ጥሩ ነው። ሁሌ እኔ እንዲህ ነው የማስቀምጠውና ስፈልግ ነው የምከፍተው ኮረሪማ። አሁን እነዚህ ሶስት ቅቤዎች ናቸው ለእናንተ ለማሳየት የምጠቀመው ማለት ነው። በቃ እነዚህ በሶስት ነገሮች ነው አሁን የምናዘጋጀው። በመጀመሪያ ኮረሪማዬን እሰባብርና ሞቅ ሞቅ አድርጌ እፈጨዋለሁ ማለት ነው። ይህንን ይኸው እንደዚህ ሰባብሬዋለሁ ይህን ኮረሪማውን። አሁን መጥበሻችንን እናሞቅና ሞቅ ሞቅ አረገዋለሁ ከመፍጨቴ በፊት። ኮረሪማውን እንግዲህ በጋለ መጥበሻ ላይ እንደዚህ ያደርግና ሞቅ ሞቅ እናደርገዋለን። ሞቅ ሞቅ ማለቱ ቴስቱን የበለጠ እንዲወጣ ያደርግልናል ማለት ነው። መቁላት ሳይሆን ሞቅ ሞቅ ማድረግ ነው። ጀስት በጋለ መጥበሻ ላይ እሳቱን አጠፋዋለሁኝ። ትንሽ ሞቅ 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 ብሎልኛል። አሁን ይህንን በመፍጫዬ ፍጭት አደርግና እመለሳለሁኝ።
አሁን እንግዲህ ኮረሪማውን በዚህ አድቅቀዋለሁኝ። እዚህ ጋር ነገርኳችሁ ንጹህ ደረቅ ሆነ በደንብ የታጠበ ውሃ ያነካ በደንብ የደረቀ ብልቃጥ ያስፈልገናል ለቀቢያችን እናስቀምጥበት ረጅም ጊዜ ሳይበላሽ እንዲቆይልን ማለት ነው። አሁን እዚህ ውስጥ ቅቤውን እጨምራለሁ። መጀመሪያ ብረድስቱን ንጹህ ብረድስት ውሃ ያነካው ድራይ ሆነ ብረድስት መሆን አለበት። ውሃ በፍጹም መንካት የለበትም። ውሃ ካለው ቶሎ ቀቢያችን ያበላሽብናል ማለት ነው። ረጅም ጊዜ አይቆይልንም። አሁን ቅቤውን እያወጣሁ አንዳንዱን እጨምራለሁ ማለት ነው። ብረድስታችን ውስጥ እናረግና ከዛ ቅቤውን በጣም በትንሽ ስሎ ሆነ እሳት ማቅለጥና ማብሰል ማለት ማንተክተክ ጀምራለሁ ማለት ነው። በጣም ሎ እሳት ነው የሚሆነው እሳቱ። መጠቀቅ አለብን እንዳይቃጠል ማለት ነው። እና መንተክተኩን የበለጠ ቅቤውን እንዴት ፋቱን እንደሚገልልን እና ፋቱ አሁን ያያችሁት እዚህ ላይ ገልብጫለሁ። አሁን እጥደዋለሁ ማለት ነው። ሰዓት ላይ በጣም ሎ ሆነ ሰዓት። ያው አሁን ጥጨዋለሁ። መቅለጥ እየጀመረ ነው። ቀስ እያለን እንዲቀልጥ እናማስለዋለን። እና በአንድ አይነት ሰዓት ነው የምናደርገው። ሰዓቱን አንቀያይረውም። በአንድ አይነት ሰዓት እስከ መጨረሻው ነው የምናደርገው። ይሄ እየቀለጠልን ነው። አሁን እንደነገርኳችሁ ይሄ የሚጠቅመን እንግዲህ ቅቤ በተለያየ መንገድ እናነጥራለን። በተለያየ መንገድ አነጥራለሁ። ቅቤ ለክትፎም ለወጥም የሚሆን በተለያየ መንገድ ሁላችንም በየቤታችን የተለያየ ሙያ አለ። ግማሹ ሽንኩርት ይጨምራል፣ ግማሹ ጥቁር አዝሙድ፣ ነጭ አዝሙድ ይጨምር ሰው አለ። እኔ አሁን ማሳያችሁ ግን በኮረሪማና በኮሰረት የቅቤን እንዴት ፋቱ አልቆ ፋቱን ገለን እንዴት እንደምናዘጋጅ እንዳያወፍረን ብዙ የምናዘጋጀውን ቅቤን ማሳያችሁ። እንግዲህ እንደምታውቁ ይፈላሲን እንደዚህ አይነት አረፋ ነጭ ይሆናል። አሁን ይሄን እስከሚጠፋ ነው የምናንተ ከተከው። እንደነገርኳችሁ በጣም ሎ እሳት ነው። አሁን ይሄ አረፋው ነው ቅቤ የሚያበላሻው። ይሄ በደንብ ተንተክትኮ ካልጠፋ ቅቤ ረጅም ጊዜ ሊቆይ አይችልም። ቶሎ የመበላሸት እንትን አለውና ይሄ ነው የሚያበላሽብን ቅቤያችንን። ይሁን እንግዲህ እንደምታዩት ቀስ እያለ እየተንተከተከ አረፋውን እየከተተ ነው ያለው። እሳት ብቻ የዚህ ሀገር ቅቤ እሳት ስለማይችል የኛ ሀገር በደንብ ነው የምናበስለዋለን እንዴ ሲነጠር። እዚህ ሀገር ግን ቅቤው እሳት ስለማይችል በጣም መጠንቀቅ አለብን። በጣም በትንሽ እሳት ነው መሆን ያለበት። ቀስ እያለ አረፋው እየቀነሰ ነው። አሁን በዚህ ይሄን ያህል በደንብ ካንተከተኩኝ በኋላ ቅመሜን የምጨምረው አላበስለውም አብሬ ማለት ነው። ኮረሪማዬ ሳቴን በጣም ቀንስና ሞር እንደገና ኮረሪማ እጨምራለሁ። አሁን ለዚህ ቅቤ 2 የሾርባ ማንኪያ ኮረሪማ ነው የምጠቀመው። 2 የሾርባ ማንኪያ አደርጋለሁ። ኮሰረቱ ደግሞ እንዳይበዛብኝ ኮሰረቱ እንደዚህ ያልሞላ ማንኪያ አደርግና አሁን እሳቴን አጠፋዋለሁ። እሳት ብዙ እንዲመታው ቅመሙን አልፈልግም። አጠፋዋለሁ እና በደንብ ድብልቅ እናረጋዋለሁ። እሳቱን ስታጠፉት ቅባት እንትኑ ይሰበሰባል። አረፋውና እዚህ ከደባለቅም በኋላ አሁን ያበሰልኩት እንግዲህ ከ20 ደቂቃ በላይ ይሆናል ሳንተከትከው። ያው ቪዲዮ ስለሚበዛ እናንተ ስለማላሳያችሁ ነው። አሁን ይሄንን እንደዚህ እንዳለ እሳቱን አጥፍቼ ክድን አረገውና ለአንድ ለግማሽ ሰዓት ቅመማ ቅመሙ እንዲዋሃድልኝና እንዲደበላለቅ
አረጋዋለሁ ማለት ነው። እንደነገርኳችሁ ቀመሙን ኮረሪማውና ኮሰረቱን አብሬ አላበሰልኩትኝ። እናንተ ማብሰል ትችላላችሁ ከፈለጋችሁ። እኔ ግን ይሄንን ቴስትን በጣም ወደዋለሁና ብዙ ቀመሙ ሊበስልብኝ አልፈለኩኝ። ያረግና ከድነውና ከግማሽ ሰዓት በኋላ ተመልሰን እንገናኛለን። ከግማሽ ሰዓት በኋላ ቀቤው እንግዲህ ይሄንን መስሏል። ቀመሙና ቀቤው ተዋህዶልኛል። አሁን ብልቃጤ ውስጥ ለመጨመር ነው። እንግዲህ አሁን ምስጥሩ ቅባቱ እንዴት ወደ ሰውነታችን እንዳይገባ እንዴት እንደሚሆን ምስጥሩ እዚህ ጋር ነው የሚኖረው። አሁን እንግዲህ ጃራችን የቅቤ ማረጋችን ይሄው እዚህ ጋር አለ። ወፊት ማጥለያ የቅቤ ማጥለያ አለኝ። አሁን ምስጥሩ እዚህ ጋር ነው። ጅንጅብል፣ ንጹህ ጅንጅብል፣ የተላጠ የታጠበ ንጹህ ጅንጅብል፣ የደረቀ ውሃ ያሌለው በደንብ የደረቀ በሶፍት በቲሹ አድርቀን አሁን ይሄንን አንቆርጠውም። ጀስት እንዲህ ውስጡን ከፈት ከፈት እናረጋዋለን በቢላዋ እንደዚህ እንደ ሰንጠቅ ሰንጠቅ እናረጋዋለን ሁሉንም ቦታ። ይሄንን ሲስተም የነገረችኝ አንድ ነጭ እንግሊዛዊ ጓደኛዬ ናት። ቅቤ በጣም ስለምጠቀም ስለምታይ ቅቤሽን እንደዚህ ታስቀምጭበት ጥሩ ፋቱ ብዙ ወደ ሰውነታችሁ አይገባም ብላ አድቫይስ ሰጣኝ ነው። እና ባለፈው ሞክሬው ጠቅሞኛል። እስቲ እናንተም ደግሞ ሞክሩት ተጠቀሙ። ያው አንዱ ለአንዱ ካንዱ ምንማረውና አንዳችን ለአንዳችን ቀጥ ነው። ይሄ እኛ አበሾች ብዙ ቅቤ ስለምንጠቀም ይሄ ያስፈልገናል ብዬ አስባለሁ። ይሄው አሁን እንደዚህ ፍፍት ፍታፉን እናረግና አሁን ብልቃጥ ውስጥ እዚህ መሃከል ላይ እናስቀምጣለን ከስር ማለት ነው። ምን ይሄው ከዛ ቅቤን እዚህ ላይ አጠልና ጅንጅብሉ ከስር ነው የሚሆነው ማለት ነው። ከስር የማያስፈልጉትን ፋቶች ይሰበስብልናል። እንግዲህ እንደነገረችኝና እኔም እንደተጠቀምኩት ይሄ ጥሩ ዘዴ ነው። ይሁት ታያላ አይደል? ጅንጅብሉ እንዴ ነው በቃ ቁጭ የሚለው አትቆርጡትም። ጀስት ሰንጠቅ ሰንጠቅ ውስጡ ነው የምናደርገው። አሁን ቅቤን ደግሞ እዚህ ላይ አነጥራ እንተነ አጠለዋለሁ ማለት ነው። አሁን እንግዲህ ቅቤውን ቀስ እያልኩ ከላይ ከላይ እያጠለኩኝ እንደነገርኳችሁ ወንፊታችን ራሱ ውሃ መንካት የለበትም ንጹህ። እኔ አሁን ይሄ ወንፊት የምጠቀመው ለቅቤ ብቻ ነው። ሁሌ ለቅቤ ለብቻ ነው ወንፊቴን የማደርገው ማለት ነው። እናንተም የተለያየ ወንፊት ለሻይ ለብቻ ለቅቤ ለብቻ ብታረጉት ሞር ጥሩ ነው። ሌላውን ነገር አያበላሽባችሁም። ይኸው እንደዚህ ጥርት ያለ ቅቤ እንዴት ሲያምር ኩልል ያለ ቆንጆ ቅቤ ወጥቶልናል ማለት ነው። ይሄ በጣም ነው የሚጠቅማችሁ። በዛሬዋ ቀን ደግሞ ለዚህ ቻናል የገባችሁ በሙሉ አዲስ የሆናችሁ ደውሏን ክሊክ በማድረግ ቤተሰብ እንድትሆኑኝ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ሁሌ በጣም በጣም ከልብ በጣም አመሰግናለሁ። ቪዲዮውን ከወደዳችሁ ደግሞ ላይክ ማድረግን አትርሱ። እንደገና ለቤተሰቦቻችሁ፣ ለጓደኞቻችሁ እንዲሁም ይጠቅማል ብላችሁ ለምታስባቸው ሰዎች በሙሉ ይሄ ለእኛ ለአበሾች፣ ለኢትዮጵያኖች፣ ለኤርትራውያኖች በጣም የሚጠቅም ነገር ነውና እንደዚህ አንዳችን የምናውቀውን አንዳችን ያገኘነውን ሲስተም ለሌሎች በማካፈል ሼር በማድረግ ብንተባበር ጥሩ ነው ብዬ አስባለሁኝ። ይኸው እንደምታው ጅንጅብሉ አሁን እንግዲህ ቁጭ ነው የሚለው። ምንም እስከ መጨረሻው ቅቤውን በልታችሁ እስከምጨርሱ ጅንጅብሉ እዛ ውስጥ ይኖራል። ሲያልቅ አውጥታችሁ ትጥሩታላችሁ ማለት ነው። ይኸው አሁን እንደዚህ እያረኩኝ አጠላለሁኝ ቀስ እያልኩኝ። ይኸው እንግዲህ እንደምታዩት ቅቤው አጥልዬ ይሄ የምታዩት የቅቤው ከቅቤው ስር የቀረ የቅቤው ቃር ነው ማለት ነው። እዩት በዚህ መልኩ አዘጋጀሁት ማለት ነው። አሁን ይሄንን እዚሁ ጋር አስቀምጠዋለሁ ለትንሽ ደቂቃ ቅቤው ከስር እንትን እንዲልና ተመልሰን እንገናኛለን። ይሁን እንግዲህ ቅቤያችን በዚህ መልኩ ተነጥሮ
ጨርሻለሁ ማለት ነው። ክዳናችን በደንብ ከድነን እናስቀምጣለን። ጥማርገን ከድነን ይሁት እዚህ ጋር ጅንጅብሉን ታያችኋል። ጅንጅብሉ አሁን ከስር ነው ያለው ማለት ነው። ቀበልተን እስከምንጨርስ ጅንጅብሉ እዛው ይቀመጣል። ሳክ ያረጋል። የቀቤው ውስጥ ያሉትን ሰውነታችን ውስጥ ገብተው ሰውነታችን የሚያበላሹትን ንጥረ ነገሮችን ሳክ ያደርጋልና እስቲ እናንተ በዚህ መንገድ ሞክሩ። ምንም የማይጎዳ ነገር ነው፣ ምግብ ነውና ሞክረን ማየት እንችላለን። መሞከር ጥሩ ነው። በተረፈ አብራችሁን እስከዚህ ሰዓት ስለቆያችሁ ከልብ አመሰግናለሁ። በተረፈ ቪዲዮውን ላይክ እያደረጋችሁ እንድትወጡ በትህትና ጠይቃለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye.